ሰላም ጤና ይስጥልኝ ተከበራችሁ ቤተሰቦች እንዴት አመሻችሁ? ያህናን አዲስ ያሳተው መረጃ አነጋጋሪ ጉዳዮችን ብቻ ይዘው ቀርቧል። በመረጃችን ከግንባር አካባቢ ያሉ መረጃዎችንም በምሽቱ ጥንቅራችን አካተናል። ከዚህ ጋር በተያያዘም ከወልቃይት እስከ ሰቆጣ አዲስ መረጃዎችን ይዘናል። ሙሉ መረጃውን በጥንቅራችን ዝርዝር ታገኙታላችሁ። መከላከያ ሰራዊቱ በሁሉም አቅጣጫ ዝግጁ እንዲሆን ተደርጓል። ሁሉም ዞኖች ከስልጣና እስከ ጦር ልምምድ ዝግጅታቸውን አጠናቋል። የምዕራብ እዝ፣ የደቡብ እዝ እና የማዕከላዊ እዝ ዝግጁ ነን ብሏል። አየር ኃይሉም እንደዛው። በኢትዮጵያ መንግስት በኩል ሁሉም ነገር ዝግጁ መሆኑ እየተገለጸ ሲሆን ህወሓትም በራሱ ላይ ካልፈረደ በስተቀር ያሁኑን ጥቃት ያስቧል ተብሎ አይታሰብም። ሙሉ መረጃውን የምሽቱ ጥንቅራችን ያደርሳችኋል። የኢትዮጵያ መንግስት በዛሬው ዕለት ከፍተኛ በመቶ ቢሊዮን ብር የሚቆጠር ገንዘብ ኪሳራ የደረሰበት መሆኑን ይፋ አድርጓል። ኪሳራው ምን አመጣው፣ ምን ተፈጠረ የሚለውን የእሳቱ ጥንቅራችን ይዞታል፣ እናደርሳችኋለን። ኢትዮጵያ አበዳሪዎቿ እየሸሿት ነው መባሉንም እንመለከታለን። ብድር ሰጪዎች በሉት ምክንያት ከኢትዮጵያ ሸሽቷል። ይሄ ለሀገሪቷ በእንቅርት ላይ ጆሮ ደግፎ ሆኗል። ስንት ተበድራ ነበረ? ስንቱ መለሰች? ለምንስ ብድር ተነፈገች? ዝርዝር መረጃውን ይሰሙታል። መንግስት በዛሬው ዕለት ባወጣው አንድ መረጃ የ124 ቢሊዮን ብር ኪሳራ የደረሰበት መሆኑን አስታውቋል። ዱብዳው ምንድነው? መልሱን ከመረጃው ያገኙታል። የዩክሬን ጦርነት አራተኛ ወሩን ሊይዝ ቀናት ቀርቶታል። የጦርነቱ ሂደት በሰዓታት ውስጥ የሰሙ መረጃዎችን ይዘናል። ፑቲን ጦርነቱን ለማሸነፍ 9 ወር አሉ ሲሉ የኔቶ ጀነራል መናገራቸውን፣ አስገራሚውን የጦር ትንበያቸውን ከመረጃው እናደርሳችኋለን። የራሽያ ጦር በዶንባስ የዩክሬን ጦር መክበቡን ስትራቴጂክ የተባለ የፈጣን መንገድ በእጁ ማስገባቱን፣ እንዲሁም ራሽያ ነጻ ባወጣቻቸው የዩክሬን ከተሞች የዜግነት መታወቂያ ፓስፖርት እየሰጠች መሆኑን አጠር ያሉትን መረጃዎች ወደ እናንተ እናደርሳለን። ቆይታችሁን ከኛ ጋር እንዲሆን እየጠየቅን አሁን በቀጥታ ወደ ዝርዝሩ ጥንቅራችን እንወሰዳችሁ። ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረጉን እንዳይዘነጉ የዘውትር መልእክታችን ነው። ህወሓት የግንባር ጦር ክምችቱን ቀጥሎበታል። በተለይ በወልቃይት ግንባር ከፍተኛ ኃይሉን እያሰባሰበ ነው። ህወሓት በወልቃይት አቅጣጫ ከተከዜ ማዶና በሱዳን ግዛት ኃይል ማከማቸቱንና የጦር ዝግጅት ማድረግ መቀጠሉን ከስፍራው የደረሰ መረጃ አመልክተዋል። በዚህም ከአፋር ክልልና በቆቦ አቅጣጫ ከነበረው ኃይል ውስጥ የተወሰነውን በማጓጓዝ ወደ ወልቃይት አቅጣጫ ዛሪማና ድርቃይ ያሰፈረ መሆኑ ታውቋል። ህወሓትን ከሱዳን አቅጣጫ ያግዛል ተብሎ በራሱ በህወሓት በኩል ተስፋ የተጣለበት ሳምሪ የተባለው ቡድንም በተመሳሳይ መልኩ በምዕራብ ጎንደር አቅጣጫ በረደምራ አርማጮ በበረከት ከተማ አካባቢ ባሉ መስመሮች ከህወሓት ጋር የተቀናጀ ጥቃትን ለመሰንዘር የሚያስችለውን ዝግጅት እያደረገ መሆኑ ታውቋል። ህወሓት ኃይል የማሰባሰብ ስራን እየሰራ ቢሆንም በአካባቢው ያለው የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ በከፍተኛ ጥምረት ሁኔታውን በቅርበት እየተከታተሉ መሆኑን ታውቋል። በዚህ መስመር በሁሉም አቅጣጫ መከላከያና በስፍራ ያለው የፋኖ ኃይል በጥምረት እየሰሩ መሆኑንም ከስፍራው የደረሰ መረጃ ያመለክታል። ይሄ በእንዲህ እንዳለ ህወሓት በአሁኑ ወቅት ጥሬ ገንዘብና የተለያዩ የፍጆታ እቃዎችን ከመሀል ሀገር ወደ ትግራይ በድብቅ ለማስገባት ጥረት እያደረገ ሲሆን፣ ከዚህ ጋር በተያያዘም በዚህ ኔትወርክ ውስጥ ያሉ በርካታ ሰዎች በአማራ ክልል የጸጥታ ኃይሎች በቁጥጥር ስር እየዋሉ መሆኑ ታውቋል። ከዚህ ጋር በተያያዘም በሰቆጣ ከተማና አካባቢው በአሁኑ ሰዓት ከፍተኛ የሆነ የህወሓት የገንዘብና የማቴሪያል ኔትወርክ ቅብብሎች መስመር የተዘረጋ መሆኑ እየታወቀ ሲሆን፣ በዚህም አንድ የአካባቢው ነዋሪ የሆነ ሰው አንድ የጭነት ተሽከርካሪ ሙሉ ምግብና ሌሎች የተለያዩ ቁሳቁሶችን በአበርገሌ በኩል ለህወሓት ሊያቀብል ሲል በአካባቢው የጸጥታ ኃይሎች ቁጥጥር ስር የዋለ መሆኑን ከስፍራው የደረሰን መረጃ አመልክቷል። በዚህ በቁጥጥር ስር በዋለው ተሽከርካሪ ላይ በተደረገ ፍተሻም ነዳጅ፣ ዘይት፣ ሽሮና በርበሬ፣ ፓስታ ጭምር የተገኘ መሆኑ ታውቋል። በአሁኑ ሰዓት በራያና ሰቆጣ ግንባሮች ለህወሓት የኃይል ካሽና የተለያዩ መሰረታዊ ፍጆታዎች ሳይቀሩ እየደረሱ መሆኑ ታውቋል። ከዚህ አካባቢ መረጃችን ሳንወጣ አንድ ተጨማሪ መረጃ እናደርሳችሁ። ከጦርነቱ ጋር በተያያዘ በአማራ ክልል ዋግምራ ዞን ተፈናቅሎ በዚህ አካባቢ በዝቁ አላማ ሰቆጣ የተጠለሉ በርካታ የአካባቢ ነዋሪዎች በመጠለያ በአልባሳትና በምግብ እህል ችግር ውስጥ መሆናቸውን ከአካባቢው ሪፖርተሮቻችን ያደረሱን መረጃዎች አመልክተዋል። የእርዳታ አቅርቦት ቢኖርም የሚቀርበው እርዳታ ካለው ፍላጎት ጋር የማይጣጣም መሆኑ ታውቋል። በቀጣይ መረጃችን ኢትዮጵያ አበዳሪዎቿ እየሸሿት ነው ተባለ። በጦርነቱ የተነሳ ለኢትዮጵያ ብድር ለመስጠት ፈቃደኛ የሆነ ጠፍቷል ሲል ብሉምበርግ የተሰኘው ሚዲያ ዘግቧል። ታዲያ ለኢትዮጵያ ብድር ማጣት በኢኮኖሚዋ ላይ እንቅርት ላይ እየተደረበ ጆሮ ደግፍ ሆኗል። በትግራይ ያለው ጦርነት ኢትዮጵያ አበዳሪዎችን እንዲሸሿት ማድረጉን ብሉምበርግ ከኢትዮጵያ ፋይናንስ ሚኒስትር ሰማው ሲል ዘግቧል። እንደ ፋይናንስ ሚኒስትሩ መረጃ ባለፉት 4 ዓመታት ኢትዮጵያ ሲያበድሯት የነበሩ አካላት አሁን ዕዳውን እየከፈለችም ቢሆን መልሶ ለማበደር ዳተኛ ሆኗል። የጦርነቱ ወጪ ኢትዮጵያ የማትወጣ ብድር ውስጥ ይከታታል ቢባልም በዛ ደረጃ ለማበደር ፈቃደኛ የሆነ አበዳሪ አልተገኘም። የነበሩትም እየሸሹ ይገኛሉ።
በያዝነው ዓመት በኢትዮጵያ 774.85 ሚሊዮን ዶላር በደርባ ሶስተኛ ወገን ክፍያ ወይም ለፕሮጀክቶቹ በተደረገ ወጪ እጇ ላይ የገባ ሲሆን ይህም አብዛኛው ከዓለም ባንክ የተገኘ ነው። ከ2020 እስከ 21.41 ቢሊዮን ብድር አገሪቱ ስታገኝ ከ2019 እስከ 2020 ደግሞ 3.1 ቢሊዮን ብድር አግኝታ ነበር። ከአራት ዓመት ጋር ሲነጻጸር የዚህ ዓመት እጅግ አነስተኛ ሆኗል። ኢትዮጵያ ፕሮጀክቶችን ለማጠናቀቅ የበጀቷን ጉድለት ለመሙላት ገንዘብ ያስፈልጋታል። ይህም በአብዛኛው በብድር የሚሞላ ነበር። ታዲያ አሁን የትግራይ ጦርነት ከተነሳ ወዲያ በዳሪዎች የበለጠ ብድር የምትፈልገውን ኢትዮጵያን መሸሽ ጀምረዋል። በዚህ ዓመት ከጁላይ እስከ ማርች ባለው ጊዜ ኢትዮጵያ 3 የብድር ስምምነቶች የተፈራረመች ሲሆን ሁለት ስምምነቶች በ279.5 ሚሊዮን ዶላር ለኢትዮጵያ አየር መንገድ አዲስ አውሮፕላኖች እንዲገዛ የተፈረሙ ሲሆን 11.2 ሚሊዮን ዶላር ሁል ደግሞ የማዕከላዊ መንግስቱ ያገኘው ብድር ነው። ኢትዮጵያ በዚህ ዓመት ካለባት ዕዳ 1.6 ቢሊዮን ዶላር የከፈለች ሲሆን አበዳሪዎች ይህንን ቁጥር አይቶ ብድር ለመስጠት ፈቃደኛ ሳይሆኑ ቀርቷል። ጠቅላይ ሚኒስትር አብይ አህመድ ቀደም ሲል ለፓርላማ ቀርበው ይህንን ችግር ያስረዱ ሲሆን ከፍተኛውን የበጀት ክፍተት ለመሙላት መንግስት የግምጃ ቤት ሰነዶችን ለሽያጭ እንደሚያቀርብ ተናግሮ ነበረ። ኢትዮጵያ በዳሪ ከማጣት ባለፈ የዶላር ክምችት እጥረት ኢኮኖሚዋን ጥያቄ ውስጥ እንዲገባ አድርጎታል ሲል ብሉምበርግ መጽሔት ዘግቧል። የኢትዮጵያ መከላከያ ሰራዊት በሁሉም አቅጣጫ ዝግጁ ሆነ። የኢትዮጵያ መከላከያ ሰራዊት በሁሉም ዞኖች ከምድር ጦር እስከ አየር ኃይሉ ዝግጁ እንዲሆን ተደረገ። ከወራት በፊት ከህወሓት ጋር በበርካታ ግንባሮች ሰፊ ትንቅንቅ ላይ የነበረ የኢትዮጵያ መከላከያ ሰራዊት በነበረ የህልውና ዘመቻ ከፍተኛ አሰልጣኝ የሰው ኃይል ሰራዊቱን መቀላቀል የሚታወስ ሲሆን በአሁኑ ሰዓት ግን ሁሉም የሰራዊት እዝ ዝግጁ መሆኑ ታውቋል። ከመከላከያ እየወጡ ያሉ መረጃዎች እንዳመለከቱት ከሆነ በአሁኑ ሰዓት የምዕራብ እዝ፣ የደቡብ እዝ፣ የማዕከላዊ እዝ እንዲሁም አየር ኃይሉ በሁሉም አቅጣጫ ዝግጁ ሆኗል። በሁሉም አቅጣጫ ያለ የመከላከያ ኃይልም የትኛውንም ጥቃት ለመመከት በሚያስችል ቁመና ላይ ዝግጁ እንዲሆን የተደረገ መሆኑን ከመከላከያ ሰራዊት የወጡ መረጃዎች አመልክቷል። ህወሓት የኢትዮጵያን ጦር አከርካሪ ሰብር ያለው ኢትዮጵያ አዲስ ምልምል እንጂ መከላከያ እንደ ተቋም የላትም በማለት ነበረ በነጻድቃን ገብረትንሳኤ በኩል መረጃዎችን ሲያሰራጭ የነበረው። የመከላከያ ሰራዊት ሁሉንም ዞኖች ራሳቸውን በሰው ኃይል ያጠናክሩ ሲሆን ከወታደራዊ ስልጠናዎቹ ባለፈ በሁሉም ዞኖች የሚገኙ ክፍለ ጦሮች በአጠቃላይ ተከታታይነት ያላቸው የጦር ልምምዶችን እንዲያካሄዱም ተደርጓል። የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱን ዋቢ ያደረገ የመከላከያ መረጃ እንዳመለከተው ከሆነ ማዕከላዊ እዙ በአሁኑ ሰዓት ሀገርን ሊያሸብር የሚያስብ ማናቸውም የጠላት ኃይል መደምሰስ የሚያስችል ወታደራዊ አቅምን ገንብቷል። በተመሳሳይ መልኩ የደቡብ እዝ ኮሎኔል ረዘም ላለ ወራት ሲያካሄድ ወታደራዊ ስልጠናዎች አጠናቆ ከፍተኛ ልምምድ ጭምር በማካሄድ የሰራዊቱን የማድረግ አቅም ያሳደገ መሆኑ ታውቋል። ታላቁን የህዳሴ ግድብ ጨምሮ ሰፊውን የኢትዮ ሱዳን ድንበር እስከ ወልቃይት ጫፍ በከፍተኛ ተጠንቀቅ የሚጠብቀው ምዕራብ እዝም እንዲሁ በበላይ አዛዦች የሚሰጠውን ማናቸውም ታላቁን የህዳሴ ግድብ ጨምሮ ሰፊውን የኢትዮ ሱዳን ድንበር እስከ ወልቃይት ጫፍ በከፍተኛ ተጠንቀቅ የሚጠብቀው ምዕራብ እዝም እንዲሁ በበላይ አዛዦች የሚሰጠውን ማናቸውም ተልእኮና ግዳጅ በብቃት ለመፈጸም ዝግጁ ነው ተብሏል። በአሁኑ ሰዓትም የእዙን የሰራዊት አመራርና አባላት በስልጠና በማብቃትና በሁሉም ዘርፍ በሚባል ደረጃ ሙያዊና የአመራር ክህሎታቸውን በማሳደግ በስነ ልቦና በአካልና በትጥቅ ዝግጁነቱ የተረጋገጠ የጦር ክፍል መገንባት መቻሉን የሰራዊቱ አመራሮች አረጋግጧል። በቅርቡ በሁሉም እዞች በተደረገ ወታደራዊ ልምምዶችም ሰራዊቱ በተለያየ መሬት ገጽታ ላይ ሊያጋጥም የሚችል ጠላት ላይ ድል ለመቀዳጀትና ለመደምሰስ የሚያስችለውን ወታደራዊ ልምድ እንዲቀስም ተደርጓል። የእግረኛውን ጦር ከሜካናይዝድ ጋር እየተናበበና የተቀናጀ ስራ እንዲሰራ መደረጉ ታውቋል። በተመሳሳይ መልኩ አየር ኃይሉን አየር ምድቡ በአደረጃጀትና በስልጠና በበቂ ሁኔታ እንደተዘጋጀ የአየር ኃይሉ ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ከዚህ ቀደም በሰጡት ማብራሪያ አስታውቋል። ህወሓት በአሁኑ ሰዓት የመጨረሻ ላሉ ጦርነት ዝግጁ መሆኑን አስታውቋል። የተለያዩ ትንኮሳዎችንም በማካሄድ ላይ ነው። እንደ ቀደመው ጦርነት እንደ ወጣት ከአንድ ቤት ሳይሆን ከታዳጊ እስከ አዛውንት ሁሉም ወደ ጦር ግንባር ብሏል። በኢትዮጵያ መንግስት በኩል ሁሉም ነገር ዝግጁ መሆኑ እየተገለጸ ሲሆን ህወሓትም በራሱ ላይ ካልፈረደ በስተቀር የአሁኑ ጥቃት ያስበዋል ተብሎ አይታሰብም። በቀጣይ መረጃችን በህወሓት ስር ባለችው አበርገሌ የተነሳ ወረርሽኝ ሊጣራ ነው። ዓለም አቀፍ ቡድን የበሽታው ምንነት ለማጥናት ወደ አበርገሌ ገብቷል። በአማራ ክልል ዋግምራ ብሔረሰብ አስተዳደር ውስጥ በህወሓት ቡድን ቁጥጥር ስር ይገኛል በተባለ አበርገሌ ወረዳ 12 ቀበሌ በተለምዶ ጽላሪ ጀርግብ እየተባለ በሚጠራ ቦታ ከሰሞኑ ምንነቱ ያልታወቀ ወረርሽኝ መከሰቱንና ብዙዎቹ መሞታቸው ሲዘገብ ነበረ። ወባና የእብድ ውሻ በሽታ ነው ተብሎ በሚዲያው ቢነገርም በቦታ ያለ የተባለው ወረርሽኝ ማጣራት አልተቻለም። አሁን ላይ ተከስቷል የተባለውን የወረርሽኝ መንስኤና ምንነት የሚያጣራ ዓለም አቀፍ መርማሪ አካል ወደ ስፍራው መግባቱን ዞኑ አስታውቋል።
መርማሪ አካል ጋር እስካሁን ግንኙነት አለማድረጋቸው የዞኑ ጤና መምሪያ ኃላፊ ጠቁሞ ልኩ አዲስ ከተከሰተው በሽታ ባሻገር ጦርነቱ ላስከተላቸው ሌሎች ሰብአዊና የጤና ጉዳቶች መፍትሄ ያመላክታል የሚል እምነት እንዳላቸው ገልጿል። የዘጠኝ ዓመት ህጻናትን ህይወት የቀጠፈው በሽታ እንደተከሰተ አካባቢው በህወሓት ኃይሎች ቁጥጥር ስር በመሆኑ ጉዳዩን ለሚመለከታቸው አካላት ማሳወቃቸውን የዞኑ ጤና መምሪያ ኃላፊ ዶክተር ኪዳታ አየለ ለቪኦኤ ተናግሯል። ጉዳዩን ያሳወቁበት የጤና ሚኒስትርም ወደ ስፍራው ቡድን መላኩንና ቡድኑም ተቀሰቀሰ ከተባለ የጤና ችግር ባሻገር በጦርነቱ ምክንያት ለተከሰቱ ሌሎች ሰብአዊ ቀውሶችና የጤና ችግሮችም መፍትሄ ያስቀምጣል የሚል እምነት እንዳላቸው ገልጿል። ከቀናት በፊት በብሔረሰብ አስተዳደሩ ዞኑ አበርገሌ ወረዳ ጽራሪ ጀርገባ አካባቢ የተቀሰቀሰ ወረርሽኝ በሶስት ቀናት ልዩነት ውስጥ 9 ህጻናትን ለመውት ዳርጎ ወደ ሌሎች ቀበሌዎች እየተስፋፋ መሆኑን ነዋሪዎቹና አመራሮቹ መናገራቸው መዘገቡ ይታወሳል። በዚህ ጉዳይ ላይ አስተያየት የሰጡት ዶክተር ኪዳት ከመጀመሪያዎቹ ውጪ እስካሁን ተጨማሪ የማቾች ቁጥር እንዳልደረሳቸውና ስርጭቱን ከተቀሰቀሰበት አልፎ ወደ ሌሎች ቦታዎች በብዛት እንዳልተስፋፋ ከአካባቢው ያገኘነው የሉት መረጃ ጠቅሶ ተናግሯል። በቀጣይ መረጃችን አስደንጋጩ የ124 ቢሊዮን ብር ኪሳራ። መንግስት ለነዳጅን ዋጋ ለማረጋጋት 124 ቢሊዮን ብር ኪሳራ እንደደረሰበት አስታወቀ። የነዳጅ ዋጋ ለማረጋጋት በተደረገ ጥረት በአሁኑ ወቅት መንግስት 124 ቢሊዮን ብር ኪሳራ እንደደረሰበት የንግድና ቀጠናዊ ትስስር ሚኒስትር አስታወቀ። ይህ የተገለጸው የንግድና ቀጠናዊ ትስስር ሚኒስትር ያዘጋጀው የነዳጅ ግብይት ሪፎርም ትግበራ ማስታወቂያ መድረክ በሐዋሳ ከተማ እየተካሄደ ባለበት ነው። በመድረኩ የንግድና ቀጠናዊ ትስስር ሚኒስትር በነዳጅ አቅርቦትና ስርጭት ላይ ያሉ ፈተናዎችን የሚዳስስ ሰነድ አቅርቦ ችግሮችን መፍታት በሚቻልባቸው ጉዳዮች ላይ ውይይት እየተደረገበት መሆኑን የደቡብ ሬዲዮና ቴሌቪዥን ድርጅት ዘገባ ያመለክታል። በአሁኑ ሰዓት በሀገሪቱ በየዓመቱ ወደ 3 ቢሊዮን ዶላር የሚሆን ገንዘብ ለነዳጅ ግዢ ይወጣል። በተለይም የሩሲያ ዩክሬን ጦርነት ተከትሎ በዓለም አቀፍ ደረጃ የነዳጅ ዋጋ እየናረ መሄዱ ኢትዮጵያን ኢኮኖሚ እየፈተነ ይገኛል። መንግስት በአሁኑ ሰዓት ለሀገር ውስጥ ነዳጅ እያቀረብኩ ያለሁት በዓለም አቀፍ ዋጋ ሳይሆን እየደጎምኩ ነው እያለ ነው።